በዚህ ቪዲዮ ደግሞ ምንማረው እንግዲህ ስለ y = b ስለሚባለው የግራፍ አይነት ይሆናል። ይሄ ግራፍ የሚሳለው ከx አክሲስ ወይም ደግሞ ከሆሪዞንታል አክሲሱ ፓራሌል ሆኖ ነው የሚሳለው። ሆሪዞንታል አክሲስ x አክሲስ ብለን የምንለው እንግዲህ ይሄኛው አክሲስ ነው። ከዚህ በtu ከሱ ወደ ላይ ወይም ደግሞ ወደ ታች tu ሆኖ የሚሳል ግራፍ ነው የሚሆነው። እንግዲህ በዚህ መሰረት የb ቫልዩ ከዜሮ በሚበልጥበት ጊዜ ከx አክሲስ ፓራሌል ሆኖ ነገር ግን ከx አክሲስ በላይ ይሳላል። ለምሳሌ እዚህ ጋር እንዳለው አይነት ግራፍ ማለት ነው። እንዲህ አይነት ግራፎች የሚሳሉት የb ቫልዩ ከዜሮ በሚበልጥበት ጊዜ ነው። በዛው በተቃራኒ ደግሞ እንደዚሁ የb ቫልዩ ከዜሮ በሚያንስበት ጊዜ ደግሞ ከx አክሲስ ፓራሌል ይሆንና ነገር ግን ከx አክሲስ በታች ሆኖ ይሳላል ማለት ነው። ሌላኛው ግራፍ በዚህ y = b በሚለው ፎርም ስር ያለው ግራፍ ራሱ x አክሲስ ላይ የሚሳለው ግራፍ ነው። ስለዚህ ይሄንን ግራፍ y = 0 ብለን እንጠራዋለን። ምክንያቱም ይሄ ግራፍ እንግዲህ እንደምትመለከቱት ይሄ ሰማያዊው ላይን y አክሲስን የሚያቋርጠው at 0 ወይም ኦሪጂኑ ላይ ስለሆነ ይሄ ፖይንት 0 ላይ ስለሆነ የሚያቋርጠው y = 0 የሚለው ግራፍ ይሆናል ማለት ነው። በተመሳሳይ ሁለቱ ቅድም የሳልናቸው ግራፎች ደግሞ ይሄኛው ላይን እና ይሄኛው ላይን let's say እንደዚህ እንበል y አክሲስን የሚያቋርጡት እዚህ ጋር b የሚባለው ፖይንት ይሄ b የሚባል ፖይንት ነው እንበል እዚህ ጋር ኔጌቲቭ b የሚባል ፖይንት ላይ ነው ብለን እንበል። ስለዚህ ለላይኛው ግራፍ ለምሳሌ ከx አክሲስ በላይ ላለው ለዚህኛው ግራፍ ቦታ ኮርዲኔት ስንፈልግ መጀመሪያ x አክሲሱ ስለሚጻፍ የዚችን ቦታ ይችን ሎኬሽን ፕሮጀክት እናረጋታለን ወደ ታች። ስለዚህ ወደዚህ ስንመጣ x አክሲስ እዚህ ጋር 0 ነው የሚያሳየን። ስለዚህ እሱን 0 ላለሁኝ y አክሲሱን ደግሞ b ላለሁኝ ምክንያቱም ቅድም ለተነጋገርነው የዚች ሎኬሽን ቦታ b ነው ብለናል። በተመሳሳይ እዚህ ጋርም እንደዚሁ ምን ይሆናል x አክሲስ 0 ይሆንና y አክሲስ ደግሞ ማይነስ b ይሆናል። ስለዚህ ምን እንላለን ከዚህ ከኦሪጂኑ ካለበት ወይም የx አክሲስ ካለበት ወደ ላይኖቹ በመነለካበት ጊዜ ለምሳሌ ከዚህ ላይን ወደዚህ ላይን ምን ያክል ርቀት አለ ብዬ በመለካበት ጊዜ የማገኘው ቫልዩ ምንድነው የሚሆነው? እቺ ቦታ b ናት ብለናል። ለምሳሌ 3 ልትሆን ትችላለች 4 ልትሆን ትችላለች አሁን በቫሪየብል ወክለናል b ብለናታል። ስለዚህ ከዚህ ቦታ የሚርቀው ይሄ ግራፍ በb አማውንት ነው። ስለዚህ ምን እንለዋለን ይሄንን ልክ የy = x = a ግራፍ ላይ እንዳየነው በb ዩኒት ይርቃል እንላለን። ያኔ በa ዩኒት ይርቃል ነበር ያልነው እዚህ ጋር ደግሞ በb ዩኒት ይርቃል እንላለን። ተመሳሳይ ለታችኛውም ግራፍ ወይም ደግሞ ይሄ የb ዋጋ ከዜሮ በሚያንስበት ጊዜ እንስለዋለን ብለን ያልነው ከx አክሲስ በታች ለሚሳለውም ግራፍ በb ዩኒት ይርቃል። አሁን b ሁለቱም b ዩኒት የሆነበት ምክንያት ከx አክሲስ የራቁት በተመሳሳይ ዲስታንስ ስለሆነ ነው። እዚህ ጋር ብትቆጥሩ 4 ብሎኮች ነው ያሉት እዚህም ብትቆጥሩ 4 ብሎኮች ነው ያሉት እና ያንንም ቦታ bb ይወክለዋልሁኝ። ስለዚህ ይሄም ከb ነው የሚርቀው ይሄም በb ነው የሚርቀው ከx አክሲስ except negative እና positive የመሆን ጉዳይ ብቻ ነው። ስለዚህ ይሄም በb ዩኒት ይርቃል ይሄም በb ዩኒት ይርቃል ብለን እንላለን ማለት ነው። ስለዚህ በዚህ መሰረት እንደምሳሌ ቁጥር አድርገን ብንመለከተው y = 3 ተብሎ ቢሰጠን ወይም ደግሞ y = 2 ተብሎ ቢሰጠን y = 2 የሚለው ግራፍ የቱ ጋ ነው ተብለን ብንባል ከዚህ ወደዚህ እንመጣና ከx አክሲስ ፓራሌል ነው የሚሳለው ብለናል። ስለዚህ ከዚህ ከዜሮ እንነሳና እዚች ጋ 1 ትሆናለች እዚህ ጋ 2 ይሆናል። ስለዚህ እንመስለው ላይኑን y = 2 የሚለው ግራፍ እዚህ ላይ ይሆናል ማለት ነው። y = -2 በባል ደግሞ ወደ ታች ወርድና parallel to x axis ነገር ግን ኔጌቲቭ ስለሆነ ደታች ወርድና እዚህኛው ላይን ላይ እቺ ኔጌቲቭ 1 ቦታ ናት እቺ ኔጌቲቭ 2 ቦታ ናት። ስለዚህ እዚህ የኔጌቲቭ 2 ሎኬሽን ያለበት ቦታ ላይ y = -2 የሚለውን ግራፍ እንስላለን ማለት ነው። ስለዚህ በዚህ መሰረት y = some number ተብሎ የሚሰጡን ግራፎች በሙሉ they are parallel to x axis except y = 0 የሚለው ግራፍ ራሱ ካልሆነ በስተቀር
እና ደግሞ የቢን ዋጋ መሰረት አድርገው ከኤክስ አክሲስ በታች ወይም ደግሞ ከኤክስ አክሲስ በላይ ሆነው ሊሳሉ ይችላሉ ማለት ነው።